በዛሬ ሁለት የተካሄደው መድረክ በዋናነት ከፍተኛ የመንግስት የስራ ኃላፊዎች በዋናነት በተለያዩ ክልሎች ያሉ አጠቃላይ ሁኔታዎችን እንዲመለከቱ በተቀመጠው መሰረት የፌዴራል ከፍተኛ የመንግስት አመራሮች ክትትልና ድጋፍ ተልእኮ ቡድን አባላት በአስር ክልሎችና በሁለቱ ከተማ አስተዳደሮች ሄደው በአካባቢዎቹ ያሉ ጠንካራ ጎኖችና እንደዚሁም ደግሞ እንደዚሁም ክፍተቶችን ተመልክተው የእርምት እርምጃዎች እንዲወሰዱ የማስቀመጥና ሁኔታዎችን በአካባቢው በመሄድ ከማህበረሰቡ ጋር በቅርበት በመገናኘት ያሉ ችግሮችን ለመፍታት ያለመ ተልእኮ ነበራቸው ይህም ተልእኮ ላለፉት አስር ቀናት የተካሄደ ተልእኮ ነበር ተልእኮቹ በዋናነት እንግዲህ የተለያዩ ርዕሰ ጉዳዮች ላይ ያጠነጠኑ ናቸው የአስር ቀናቱን ተልእኮም አጠናቀው ሲመለሱ የተልእኮ አባላቱ አጠቃላይ በተለያዩ ክልሎች የተጓዙት ማለት ነው ሪፖርት በዛሬ ለት አቅርበዋል የቀረበው ሪፖርትም በጋራ የተገመገመበት እለት ነው ማለት ይቻላል በዋናነት ይህ የከፍተኛ አመራሮች ክትትልና ድጋፍ ተልእኮ ቡድን በዋናነት የሄደበት እና ደግሞ በየክልሎቹ የተመለከተበት ዋነኛ ምክንያቶች ወይንም የተልእኮ ዋና ዋና ነጥቦች የሚባሉት ሶስት ናቸው የመጀመሪያው በፌዴራል መንግስት የተቀረጹና ሀገራዊ ፋይዳ ያላቸው ፕሮጀክቶችን የመመልከትና በዛ ላይ የሚስተዋሉ ጠንካራና ደካማጎኖችን ላይ የራሳቸውን የሆነ የእርምት እርምጃዎች እንዲወሰዱ ጠንካራውን ተጠናክሮ እንዲቀጥል ማስቻል ድክመትና ክፍተት የታየበትን ደግሞ እንደዚሁ ጉድለቶችን በመሙላት የተሻለ ምርታ እንዲያሳይ የማስቻል ተልእኮ ነው ሁለተኛው እንግዲህ በክረምት ወቅት የሚሰሩ ስራዎች ናቸው በዋናነት በክረምት ወቅት የበጎ ፍቃድ አገልግሎቶች ይሰራሉ እነዚህ የበጎ ፍቃድ አገልግሎቶች ለማህበረሰቡ ለህዝቡ ምን ተጨባጭ ለውጦችን እያመጡ ነው የህዝቡ ተሳትፎስ የበጎ ፍቃድ ላይ የሚሳተፉ የተለያዩ አካላት ያላቸው ተሳትፎ ና የመጡ ውጤቶች ምንድናቸው የሚለውን መመልከትን እንደዚሁ ያካትታል ሌላኛውና ሶስተኛው በመንግስትና በክልሎች በቅንጅት የሚሰሩ የተለያዩ ፕሮጀክቶች አሉ እነዚህ ፕሮጀክቶች በምን ደረጃ ይገኛሉ በነዛ ሂደቶች ውስጥ እንግዲህ የፌዴራሉ መንግስት ድጋፍ እና ክትትል ሊደረግባቸው የሚገቡት የትኞቹ ናቸው የሚለውን የመለየትና እዛ ላይም እንግዲህ በዘላቂነት ውጤታ መስራዎች እንዲሰሩ የማስቻል ነው ማለት ይቻላል ቀደም ሲል እንዳነሳቸው እንግዲህ በሶስቱ ጉዳዮች ላይ እንግዲህ አንድ የሚሆኑ የትኩረት መስኮች ተብሎ የተለዩ አሉ በዋናነት የበጎ ፍቃድ አገልግሎት ነው የበጎ ፍቃድ አገልግሎት በምን ደረጃ ላይ ይገኛል የሚለውን መመልከት ነው ሌላኛው ገበታ ለትውልድ ነው ይህ ገበታ ፕሮጀክት አንዱ በተለያዩ የሀገሪቱ ክልሎች እና እንደዚሁም በከተማ አስተዳደሮች የሚተገበር ነው ይህም ደግሞ በዋናነት ከመደመር መጽሐፍ ሽያጭ የሚከናወን ፕሮጀክቶች አሉ በየሁሉም ክልሎች የሚከናወኑ ማለት ነው የእነሱ ሂደት የገቢ አሰባሰብ ሂደቱ ምን ይመስላል የሚለውንም የመመልከት ነው ከዚህ ውጪ የመንግስት ገቢ አሰባሰብ ሂደት ውስጥ ምን ይመስላል የሚለውንም እንደዚሁ በተመለከተ ሪፖርት ቀርበዋል ይህም አንዱ የተለየ መስክ ነው ሌላኛው እንግዲህ የትምህርት ለትውልድ የሚል ነው ይህ ትምህርት ለትውልድ በክልሎችና በከተማ አስተዳደሮች ያለን የትምህርት ጥራትንና ተደራሽነትን ከማስፋት አኳያ ያሉ ህዝብን አሳታፊ ያደረጉ የግሉን ሴክተር አሳታፊ ያደረገ ስራ ለመስራትና በዛ ላይ ለውጥ ለማምጣት የሚያስችል ንቅናቄ ነው ይህ ንቅናቄስ በክልሎችና በከተማ አስተዳደሮቹ በምን አይነት መልኩ እየተመራ ነው የሚለውን ነው ምልከታ የተደረገው ይህንንም በተመለከተ ነው ሪፖርቱ የቀረበው ከሁሉም ክልሎች የሄዱ የክትትልና ድጋፍ አባላቱ ያቀረቡት ማለት ነው ሌላኛው የሌማት ትሩፋት ነው የሌማ ትሩፋት ባለፉት ጊዜያቶች በሰፊው በተለያዩ አካባቢዎች ተግባራዊ ሲደረግ የነበረ ነው ይህም አንዱ የትኩረት መስክ ነው ሌላኛው የስራ እድል ፈጠራ ነው በክልሎች ያለው የስራ ድል ፈጠራ ካለው የስራ ፍላጎት አኳያ ምን ይመስላል የሚለውም እንደዚሁ የተመላከተ ነው ማለት ይቻላል ሌላኛው ልዩ ሀይልን መልሶ ማደራጀት ሂደት በምን መልኩ እየተሰራና ና ምንስ ውጤቶች መጥተዋል የሚለው የታየበት ነው ማለት ይቻላል የኑሮ ውድነትን ለማቃለል የሚወሰዱ ምርትና ምርታማነትን የማሳደግ ሂደቶችም እንግዲህ በዚህ በሪፖርቱ የተዳሰሱ ና የክትትልና ድጋፍ ተልእኮ ቡድኑም በትኩረት የተመለከተው ጉዳይ መካከል ተጠቃሽ ነው ሌላው አረንጓዴ አሻራ ተገባበር ምን ይመስላል የሚለውም ተነስቷል ከዚ ውጭ ደግሞ የመፍጠር እና ደግሞ የመፍጠን የአመራሮች ስልጠናም እንደዚሁ በምን መልኩ ተግባራዊ ተደርጓል ምንስ ውጤቶች አምጥቷል የሚለው እንደዚሁ ምልከታ ከተደረገባቸው ጉዳዮች መካከል ነው ማለት ይቻላል በግምገማው በዋናነት እንግዲህ በዚህ በክትትልና ድጋፍ ቡድኑ የተካተቱም ያልተካተቱም አባላትና ከፍተኛ የመንግስት የስራ ላፊዎች በተገኙበት ነው ግምገማ የተካሄደው እንግዲህ በዚህ ሂደት ውስጥ እንግዲህ ከተሳታፊዎች የተነሱ ሀሳቦች መካከል አንዱ የክትትልና ድጋፍ ቡድን ጉድለቶችን ከመሙላት የሚያስችል ና የተስተዋሉ ጉድለቶችን ደግሞ በተጨባጭ ጉድለቶቻቸው እንዲሞላ በማስቻል ረገድ የቡድን አባላቱ ስላደረጉት አስተዋጽኦም እንደዚሁ ተነስቷል ምክንያቱም የተስተዋሉ ጉድለቶች በሙሉ መሸፈንና ውጤት እንዲያመጡ ማስቻል እንደሚገባም ነው የተነሳው ምንስ ደግሞ ተጨባጭ ውጤቶች ታይተዋል የሚለውም እንደዚሁ ማመላከት እንደሚገባም እንደዚሁ በሪፖርቱ ተጠቅሷል ይህንን የክትትልና ድጋፍ ቡድን ስራ በዘላቂነት ማስቀጠል ደግሞ ሌላኛው በቀጣይ በትኩረት ሊሰራ የሚገባው ጉዳይ መሆኑም እንደዚሁ ተነስቷል ሪፖርቱ ሴክተር ሚኒስቴር መስሪያ ቤቶች ከዚህ ግብአት ወስደው የተስተዋሉ ጉድለቶችን ከራሳቸው ሴክተር አኳያ በመመልከት የችግሮችን የመፍታት ጥረት እንዲያደርጉ ሪፖርቱ የራሱ የሆነ በጎ አስተዋጽኦ እንዳለውም እንደዚሁ ተነስቷል ማለት ነው የፌዴራል መንግስቱ አስፈላጊውን ድጋፍ ለክልሎች እንዲያደርግም የምልከታዎቹ የተደረጉት የመስክ ምልከታዎች የራሳቸው የሆነ በጎ አስተዋጽኦ እንዳላቸውም እንደዚሁ ተመላክቷል በክትትልና ድጋፊ ሂደቱ በተለይ ችግሮችን ነቅሶ በማውጣት የመፍትሄ አማራጮችን ለመውሰድ እንደ ጥሩ አማራጭ እንደተወሰደእና ና በዛ ደረጃም በቀጣይ በዘላቂነት በመስራት የህዝቡን ሁለንተናዊ ችግር የመፍታትና እንደዚሁም ደግሞ የሀገሪቱን የብልጽግና ጉዞ የማረጋገጥ ጉዞም እንደዚሁ ለማፋጥን ያገዛል የሚል ሀሳብ ተሰጥቷል ማለት ነው እንግዲህ በዚህ የውይይትና የግምገማ ሂደት ማጠቃለያ የ የብልጽግና ፓርቲ ምክትል ፕሬዚዳንት አደንፋራ የማጠቃሊያ የማጠቃለያ ሀሳብ ሰጥተዋል እሳቸው በዋናነት ያነሱት ገና ከመነሻው እቅዱ መሰረት አድርጎ የተነሳባቸውን ግቦች ማሳካት ተችሏል በመስክ ምልከታው በማለት ገልጸዋል በክትትልና ድጋፍ ተልእኮ የልዩ ኃይልን በተመለከተ መልሶ የማደራጀት ሂደትን በተመለከተ ካነሱት ጉዳይ መካከል በዋናነት የልዩ ኃይልን መልሶ የማደራጀት ሂደት በታቀደው መንገድ እየሄደ መሆኑንና ከጥቂት አካባቢዎች ውጪ በቅዱ መሰረት ሁሉም ተግባራዊ መደረጉን እንደዚሁ ጠቅሰዋል አሁንም የህዝብን ተጠቃሚነት የማስፋት ሁኔታዎች ተጠናክረው መቀጠል እንደሚገባቸውም እንደዚሁ ጠቅሰዋል። ሁሉም መርሃ ግብሮች በታቀደላቸው መጠን እንቅስቃሴ የተደረገባቸውና ውጤትም የመጣበት መሆኑንም እንደዚሁ ለመጥቀስ ሞክረዋል በንግግራቸው ከዛ ውጪ እንግዲህ ያነሷቸው በተለይ ደግሞ የትምህርት ለትውልድ የሚለው ንቅናቄ ተነሳሽነቱ አዲስ እንደመሆኑ መጠን በህዝቡ ዘንድ ያለው የግንዛቤ መጠን አነስተኛ በመሆኑ ይህንን ከፍ ማድረግ እንደሚገባና የግንዛቤ ስራዎችን መስራት ትምህርት ቤቶችን የማሻሻል ጥራታቸውንም እንደዚሁም ተደራሽነትን የማስፋት ጉዳይ ላይ አሁንም በዘላቂነት መስራት እንደሚገባ ጠቅሰዋል የሌማት ትሩፋትን በተመለከተ ኢትዮጵያ ካላት በተለይ ክልሎቹ ካላቸው ምቅ ሀብት የተነሳ ተፈላጊውን ውጤት አምጥቷል ማለት እንደማይቻልም ነው እንደዚሁ ምክትል ፕሬዚዳንቱ እንደዚሁ የገለጹት ልዩ ሀይልን መልሶ የማደራጀትን በተመለከተም ቀደም ሲል እንዳነሳውት በዘላቂነት በአስተማማኝ ሁኔታ መቀጠሉንና ከጥቂት አካባቢዎች ውጭ በታቀደው ልክ ተግባራዊ መደረጉንም እንደዚሁ አንስተዋል የኑሮ ውድነትን ለመቀነስም በዘላቂነት መስራት እንደሚገባ ምርትና ምርታማነትን ማሳደግ እንደሚገባ ገልጸዋል ከዛ ውጭ ሌሎቹ መርሃ ግብሮችም እንደዚሁ በታቀደላቸው ልክ ተገቢውን ውጤት እንዳመጡ ነው ፓርቲ ምክትል ፕሬዚዳንት አደንፋራ ፋራ የገለጹት ማለት ነው ለአሁኑ ያለኝ መረጃ ይህንን ይመስላል ሌሎች ጉዳዮችን አካተን ደግሞ በዜና በዝርዝር የምንመለከተው ይሆናል አመሰግናለሁ